እስካሁን እንግሊሽ ፉል ኮርስ በሚለው የትምህርት ፕሮግራማችን ላይ በጣም ፎከስ አድርገን ስናይ የነበረው ስለ ሌተሮች ነው። ሌተሮችና የሚሰጡትን ድምጽ ላይ በጣም ኢንፋሳይዝ አድርገን ለማየት እየሞከርን መተናል። ሌተሮች የእንግሊዘኛ ብቻ ሳይሆን የማንኛውም ቋንቋ መሰረት መነሻው ሌተር ነው። ከሌተሮች ነው ቢልድ አፕ ሆኖ ንግግሮች የሚሰሩት አይደለም። ስለዚህ ማንኛውም ቋንቋ ሌተር ይኖራል ወይ ደግሞ ፊደል እምንለው በአማርኛ ሌተሮች ተሰብስበው ምን ይሰጡናል? ወርድ እምንለውን ይሰጡናል። ሌትስ ሴይ ሌተር ዲ አንድ ሌተር ነች፣ አይ ሌላ ሌተር ነች፣ ጂ ሌላ ሌተር ነች። ስለዚህ ለሌተር ለምሳሌ ሶስቱን ኤግዛምፕል ማስቀመጥ ይችላል። ከዛ እነዚህ ሶስቱን ለምሳሌ አንድ ላይ ብናደርጋቸው ምን ይሰጡናል? ዲ ግሚል የሶስት ሌተሮች ስብስብ አንድ ወርድ ይሰጡኛል ማለት ነው። ስለዚህ ሌተሮች ቢልድ ሆነው ወደ ወርድ ያድጋሉ። ወርዶችስ ቢልድ ሆነው ወደ ምን ያድጋሉ? አሁን ዲግ አንድ ወርድ ነች፣ ከሌሎች ወርዶች ጋር ቃል እንለው ማለት ነው። በአማርኛው ቃል እንለዋለን። ከሌሎች ቃላቶች ጋር በመሰባሰብ ፍሬዝ እንለው ሊሰጠን ይችላል። ፍሬዝ ሀረግ እንለው ነው በአማርኛ። ፍሬዝ በእንግሊዘኛ ቀጥታ ወደ ሴንቴንስ አያድግም፣ መሃል ላይ ክሎዝ እምትባላለች። እሷ ለአሁኑ ስኪፕ ላድርጋትና ሴንቴንስ። እንግሊሽ ፉል ኮርስ ዋና አላማው ምንድነው? እናንተን እዚህ ሌቭል ላይ ማድረስ ነው። ትክክለኛ ግራማቲካል ህግ ያልሳተ ሴንቴንስ መስራት እንድትችሉ ነው ዋናው አላማው። አሁን የቱ ጋር ነው ያለነው? ስለ ሌተሮች በሰፊው አይተናል። ከኤ እስከ ዜድ ያሉትን የእንግሊዘኛ ሌተሮች በደንብ አብጠርጥረን ለማየት ሞክረናል። ከዛ ባለፈ ደግሞ እንግሊዘኛ ሌተሮች ኮንሶናንት ኤንድ ቫውል ተብለው ለሁለት እንደሚከፈሉ፣ ኮንሶናንቶች ምን አይነት ድምጽ አላቸው፣ ቫውሎች ምን አይነት ድምጽ አላቸው የሚለውን በማየት መሰረታዊ የማንበብ ክህሎታችሁ እንድታዳብሩ በሰፊው የተለያዩ ክፍሎች ላይ ዲስከስ ለማድረግ ሞክረናል። አሁን የቱ ጋር ነው ያለነው? ወርድ የሚለው ጋር ነው ማለት ነው። ስለዚህ በዚህ መልኩ ነው ወደ ሴንቴንስ የምንሄደው። እዚህ አካባቢ ላይ የቴንስ ትምህርቶችን የምናይ ይሆናል። ሴንቴንስ ትክክለኛ ሴንቴንስ ለመስራት ቴንስን ማወቅ አስፈላጊ መሆኑን ትረዳላችሁ ብዬ ተስፋ አድርጋለሁ። በመሆኑም አሁን ያለነው ምን ላይ ነው? ወርዶች ላይ ነው ማለት ነው። እንደሚታወቀው እንግሊዘኛ ላይ በጣም ብዙ ሺህ ቃላቶች አሉ፣ ተቆጥረው የማያልቁ በጣም ብዙ ሺህ ቃላቶች አሉ። ለምሳሌ የተለያዩ የእንግሊዘኛ መዝገባ ቃላት ወይ ደግሞ ዲክሽነሪ የምንለውን አይታችሁ ታውቃላችሁ ብዬ አስባለሁ። እሱ ላይ በምትገልጡ ጊዜ ያሉት ቃላቶች በጣም ብዙ ናቸው አይደለም? እዛም ላይ ደግሞ ያልሰፈሩ ሌሎች ቃላቶች ይኖራሉ። በጣም ፌመስ የሆነው ለምሳሌ ኦክስፎርድ ዲክሽነሪ የምንለው አለ። እሱ ላይ በጣም ብዙ ሺህ ቃላቶች አሉ። ስለዚህ አሁን አላማችን ምንድን ነው? ስለ እነሱ ቃላት ግራማቲካል ስትራክቸራቸውን የምናይበት የትምህርት ክፍል ላይ ደርሰናል። እያንዳንዱን ቃል እናያለን ማለት አይደለም፣ እንደሱ ማድረግም አይቻልም። ነገር ግን የምናደርገው ምንድን ነው? እነዚህ ሁሉ ቃላቶች የሚከፋፈሉበት ካታጎሪ አለ። ምንድን ነው የምንለው? እሱን ትምህርት ፓርትስ ኦፍ ስፒች እንለዋለን። ስለዚህ የዛሬው ትምህርት ዋና አላማችን ስለ ፓርትስ ኦፍ ስፒች አጠቃላይ ገለጻ እንሰጣችኋለሁ። እንግሊዘኛ ላይ ቃላት በስንት ፓርትስ ኦፍ ስፒች ይከፋፈላሉ፣ እያንዳንዱን ደግሞ ሃይላይት የምሰጣችሁ ይሆናል። አብራችሁን ሁኑ። ቀጥታ ወደ ትምህርቱ ከመግባታችን በፊት ፓርትስ ኦፍ ስፒች ምን ማለት ነው የሚለውን በደንብ ዲስከስ ማድረግ ያስፈልጋል። እሱን ስትረዱ ነው ከውስጡ ያሉትን ትምህርቶች በስርዓት መረዳት የምትችሉት። ስለሆነም ፓርትስ ኦፍ ስፒች የምንለው የእንግሊዘኛ ግራመር ትምህርት በጣም ጠቃሚና በጣም አስፈላጊ ትምህርት ነው። በአማርኛው የቃል ክፍሎች በሚል የሰዋሰው ትምህርት ይሰጣል። የቃል ክፍሎች ተብሎ የአማርኛ የሰዋሰው ትምህርቶች ላይ ይሰጣል ይሄ ትምህርት። እናም ፓርትስ ኦፍ ስፒች ወይ ደግሞ የቃል ክፍሎች ስንል ምን ማለታችን ነው? እንደሚታወቀው ቃላቶች እንግሊዘኛ ላይ በጣም ብዙ ሺህ ቃላቶች አሉ ብለናል። እነዛ ሁሉ ቃላቶች ግን አንድ ካታጎሪ ውስጥ አይደለም የሚገኙት። ሁሉም ቃላቶች የየራሳቸው ጥቅም አላቸው። ስለዚህ እነሱን መክፈል አስፈልጓል ማለት ነው። ስለዚህ ፓርትስ ብለን ለስንት እንከፍላቸዋለን? ለስምንት እንከፍላቸዋለን። በጣም ብዙ ጊዜ የምትሰማቸው የግራመር ትምህርቶች አሉ። ናውን፣ ፕሮናውን፣ አጀክቲቭ፣ ቨርብ፣ ፕሪፖዚሽን፣ ኮንጃክሽን ምናምን እያለ ብዙ አሉ አይደለም? በጣም ብዙ ኮንፊውዝ የሚያደርጓቸው ትምህርቶች። እነሱ ግራማቲካል ሌሰኖች በሙሉ ታጭቀው የሚገኙት እዚህ ፓርትስ ኦፍ ስፒች የምንለው ውስጥ ነው። ፓርትስ ኦፍ ስፒች በጣም አስፈላጊ በጣም ጠቃሚ ትምህርት ነው። ይሄን ነገር በሌላ በአንድ ኤግዛምፕል ብሰጣችሁ ኢትዮጵያ ውስጥ ለምሳሌ
የኢትዮጵያ የህዝብ ብዛት 110 ሚሊዮን አካባቢ እንደሆነ ይገመታል አይደለ? ስንት ሚሊዮን አለ? 110 ሚሊዮን አካባቢ ህዝብ አለ። እንግሊዘኛ ላይ ደግሞ ምን ያህል ቃላቶች አሉ? ሚኒመም ከ500,000 በላይ ቃላቶች አሉ ተብሎ ይታሰባል አይደለ? ስለዚህ ሁለቱን ኮምፔርስ እናደርግ ፓርስ ኦፍ ስፒች የሚባለው ትምህርት በትንሹ ይገለጽላችኋል ብዬ አስባለሁ። ይሄንን 110 ሚሊዮን ለማስተዳደር እንዲያመች መንግስት ምንድነው የሚያደርገው? ሪጅናል ስቴቶችን ይመሰርታል አይደለ? በአማርኛው ክልል የምንላቸውን ማለት ነው። ኢትዮጵያ ውስጥ ለምሳሌ 10 ክልሎች አሉ። ሜቢ አሁን 11ኛ 12ኛ ሊኖር ይችላል አይ ዶንት ኖ። ኢትዮጵያ ውስጥ ለምሳሌ 10 ክልሎች አሉ እንበል። እነዚህ 10 ክልሎች የተከፋፈሉት ምንድነው? እነዚህ 110 ሚሊዮኑን በ10 ክልሎች ከፋፈልን ማለት ነው አይደለ? ስለዚህ የሆነ ቦታ የሆነ ሪጅን አለን፣ የሆነ ቦታ ደግሞ የሆነ ሪጅን አለን ማለት ነው። እዛ ሪጅን ውስጥ ያሉ ህዝቦች ተሰባስበው ኢትዮጵያ የሚባለውን ሀገር ወይ ደግሞ 110 ሚሊዮኑን ህዝብ ይሞሉልናል ማለት ነው። ይሄን 110 ሚሊዮን የምንለውን ህዝብ ይሰጡናል ማለት ነው አይደለም? እንግሊዘኛም ፓርት ኦፍ ስፒች ላይ በምትመጡ ጊዜ እንግሊዘኛ ላይ የሚገኙ ከ500,000 በላይ የሆኑ ቃላቶችን ለስንት ነው የምንከፍላቸው? ለ8 እንከፍላቸዋለን ማለት ነው። ስንት ፓርት ኦፍ ስፒች አሉን ማለት ነው? 8 ፓርት ኦፍ ስፒች አሉን ማለት ነው። እዚህ ጋር ዋናው መነሳት ያለበት ጥያቄ ምንድን ነው? እንግሊዘኛ ላይ የሚገኙ በጣም ብዙ ሺህ ቃላቶችን ለምን ለ8 መክፈል አስፈለገ የሚለው ጥያቄ በስርዓት መነሳት አለበት። ትክክለኛ የግራመር አላማውን ለመረዳት ለምንድን ነው እነዚህን ቃላቶች በጣም በብዙ ሺህ የሚቆጠሩ ቃላቶችን ለ8 አጭቀን መከፋፈል ያስፈለገው፣ ዋናው አላማ ምንድን ነው የሚለውን ማወቅ ያስፈልጋል። የቅድሙን ምሳሌ እዚህ ጋር ደግሜ ማምጣት እችላለሁ። 110 ሚሊዮኑን ለምንድን ነው ለ10 መክፈል ያስፈለገው? ለአድሚኒስትሬሽን ፐርፐዝ ነው አይደለ? 110 ሚሊዮኑን አዝ ኤ ሆል ማኔጅ ማድረግ ስለሚከብድ ለ10 ሪጅናል ስቴት ከፍለን ማኔጅ ማድረግ የተሻለ መንገድ ሆኖ ታገኝተዋል አይደለም? የቋንቋ ባለሙያዎች የእንግሊዝኛ ቃላትን ለ8 የከፈሉት ለምንድን ነው? ግራማቲካል ሌሰኖችን ማኔጅ ለማድረግ በጣም ስለሚያመች ነው። ስለ ቴንስ ለመማር በምታስቡ ጊዜ እነዚህ ቃላቶች ለ8 መከፈላቸው በጣም ይጠቅማል። ፕሮናውኖች ለብቻ መደረጋቸው፣ ቨርቦች ለብቻ መደረጋቸው በጣም አስፈላጊ ነው። በመሆኑም እነዚህን 8 የቃል ክፍሎች እያንዳንዳቸውን ለማየት እንሞክራለን። አብራችሁ እንዴት ተጀመረ የሚለው ነገር ኤግዛክት የሆነ የሚታወቅ ባክግራውንድ ባይኖረውም ለምሳሌ እኔ ስገምት ቋንቋ የተጀመረው ምንድን ነው? ቃላቶችን ከመሰየም ነው። ለምሳሌ ሰራውንዲንጋቸው ላይ ለምሳሌ በድሮ ጊዜ ከፊት ለፊታቸው ለምሳሌ የሆነ ድንጋይ ያያሉ እንበል፣ ከፊት ለፊታቸው ደግሞ የሆነ አፈር ያያሉ እንበል። ምን ያደርጋሉ? ስም መስጠት ይጀምራሉ ብዬ አምናለሁ እኔ መጀመሪያ ላይ። ለምሳሌ ያዩትና የሆነ ስም ለዛ ነገር ይሰጡታል። ለምሳሌ ሌትስ ኮል ኢት ብለው ሰምቲንግ ድንጋዩን ድንጋይ ብለው ሲሰየሙት እንበል። ሌላም እንደዚህ ሰራውንዲንጋቸው ላይ የሚያዩትን ነገር የሚተነፍሱትን ለምሳሌ አየር ብለው ሊሰይሙት ይችላሉ። ሌሎቹንም ነገሮች ለእቃዎች፣ ለሚታዩ ነገሮች የሚሰይሟቸው ስሞች አሉ አይደለም? ቋንቋ የተጀመረው ብዬ የማምነው በዛ መልኩ ይመስለኛል። ለሆነ ነገር ስያሜ በመስጠት ማለት ነው። ስለዚህ እነዚህ ስያሜዎች ለእቃ ሊሆን ይችላል፣ ለሰው ሊሆን ይችላል፣ ለማንኛውም ነገር የምንሰጣቸው ስያሜዎች በእንግሊዘኛው ምን እንላቸዋለን? ናውን እንላቸዋለን። ናውን። ስለዚህ የመጀመሪያው የቃል ክፍላችን ማን ነው? ናውን የሚባለው ነው ማለት ነው። ናውን የመጀመሪያው የቃል ክፍል አማርኛም ላይ እንግሊዘኛም ላይ ናውን የምንለው ነው። ናውን በአማርኛ ምን እንለዋለን? ስም ብለን እንጠራዋለን። ስለዚህ ናውን የምንላቸው ቃላቶች እነማን ናቸው የሚለውን ማወቅ አለባችሁ። በጣም ብዙ ሺህ ቃላቶች አሉ ብያለሁ አይደለም? ሁሉም ደግሞ ከናውን ስር አይገኙም። ከ8ቱ ቃል ክፍል አንደኛው ናውን ነው የሚባለው። ለምሳሌ እዚህ ጋር የምታያቸው ለምሳሌ ይሄንን ቪዲዮ ሪከርድ በማድረግ ጊዜ እጄ ላይ ማርከር ይታያቸዋል አይደለ? ማርከር የእቃ መጠሪያ ነው። ይሄ እጄ ላይ ያለው እቃ መጠሪያ ማርከር ነው። ይሄ ደግሞ ያደረኩት ልብስ ለምሳሌ ጋውን ይባላል አይደለ? ዋይት ጋውን። ስለዚህ ይሄኛውም የእቃው መጠሪያ ነው። ይሄኛው ዋይት ቦርድ እንለዋለን። ይሄን ዳስተር እንለዋለን። ዊ ካን ሴይ ሶ ሜኒ ዲፈረንት ቲንግስ ራይት። ለማንኛውም ነገር መጠሪያ ለመስጠት በምንፈልግ ጊዜ የምንጠቀማቸው ቃላቶች በሙሉ ምን ይባላሉ? ናውን እንላቸዋለን ማለት ነው። እስቲ አጭር ዴፊኒሽን እዚች ጋር ለማስቀመጥ እንሞክር። ናውን የምንላቸው ዴይ ሜይ ቢ ፐርሰንስ፣ ሰዎች ሊሆኑ ይችላሉ፣ የሰው ስም መጠሪያዎች ሊሆኑ ይችላሉ። ለምሳሌ የኔ ስም ምንተስኖት ነው። ምንተስኖት የእኔ መጠሪያ ነው አይደለ? ስለዚህ ኢት ኢዝ ኤ ናውን ማለት ነው። ናውን ነው ማለት ነው። ፐርሰን በማስከተል ደግሞ ለምሳሌ ለቦታዎች መጠሪያ እንሰጣለን አይደለ? ለምሳሌ አዲስ አበባ እንላለን፣ አዳማ እንላለን፣ ባህር ዳር እንላለን። አዲስ አበባ ውስጥ ደግሞ 4 ኪሎ፣ ፒያሳ ምናምን እያለን
የቦታ ስሞችን እንሰጣለን አይደለም? እነሱም በሙሉ ምንድን ናቸው? They are nouns. Places እንላለን. Finally ደግሞ things. ከነዚህ ከሁለቱ ውጪ ለነገሮች አሁን እንግሊዘኛ ላይ things ብሎ የሚዘረዘራቸው ሶስት ነገሮች አሉ። የመጀመሪያው animal objects and ideas. ስለዚህ ስሞች ለሰው ስም መጠሪያ የምንጠቀምባቸው ለቦታ መጠሪያ እና ደግሞ things የምንላቸው animals objects and ideas. animal የምንላቸው ለማንኛውም የእንስሳ መጠሪያ የምንጠቀሙት ስም ነውን ይባላል ማለት ነው። ለምሳሌ lion እንላለን, sheep እንላለን, tiger እንላለን, dog እንላለን, cat እንላለን. እነዚህ በሙሉ የምን መጠሪያ ናቸው? የአኒማል መጠሪያ ናቸው። ስለዚህ እነዚህ አይነት ቃላቶች ምን ይባላሉ? የቃል ክፍላቸው ምንድነው? noun ነው ማለት ነው። object የምንላቸው ቅድም ምሳሌ ሰጥቻችኋለሁ። እጄ ላይ የምታዩት material ነው አይደለ? material ተብለው የሚታዩ የሚዳሰሱ ነገሮች ማንኛውም ነገር object ናቸው። so የነሱ ስም noun ነው ማለት ነው። car ልንል እንችላለን መኪና ማንኛውም ነገር ሊሆን ይችላል። laptop ልንል እንችላለን, mobile phone ልንል እንችላለን። የተለያዩ እነዚህ ለኦብጀክት ምን ሰጣቸው መጠሪያዎች በሙሉ ናውኖች ናቸው ማለት ነው። ትንሽ ብዙ ሰዎችን ኮንፊውዝ የሚያደርጉት አይዲያ የሚባሉት ናቸው። ትንሽ ኮንፊውዝ ሰውን የሚያደርጉት አይዲያ የሚባሉት ናቸው። ምክንያቱም እነዚህ በሙሉ ከአይዲያ በስተቀር ሁሉም የሚታዩ የሚዳሰሱ ናቸው። ፐርሰን ስንል ሰውን ልናየው እንችላለን ልነካው እንችላለን። ፕሌስም የምንለውን ነገር አትሊስት ፕሌስ 4 ኪሎ ሄዳችሁ የምታዩት ነገር ነው አይደለ? የቦታዎችን ሄዳችሁ በአይናችሁ ማየት የምትችሉት ነገር ነው። animal object ምንላቸው እንደዛው የሚታዩ የሚዳሰሱ ነገሮች ናቸው አይደለ? idea ምንለው ግን የሚታይ የማይዳሰስ ነገር ሊሆን ይችላል። ለምሳሌ happiness happiness ምን ማለት ነው? ደስታ ማለት ነው አይደለ? happiness happiness noun ነው መጠሪያ ነው። የምን መጠሪያ? አንድ ሰው የመደሰት ኮንዲሽን ውስጥ በሚሆን ጊዜ happiness እንላለን። ያንን ኮንዲሽን ስሙ ምን ይባላል? happiness የደስታ ዞን ውስጥ ነው ያለው አይደለም? ስለዚህ ይሄም ስቲል ነውን ነው። ነገር ግን happiness ለታዩት ይችላልላችሁ የሆነ ሰው ደስተኛ ሲሆን ሊስቅ ይችላል አይደለም? ነገር ግን መሳቁ አይደለም ነውን። እኛ happiness ይሄ የደስታ የምንለው ነገር ይሄ ኮንዲሽኑ ነው እየጠራን ያለ ነው። ስለዚህ idea የምንላቸው happiness, joy, sadness የምንላቸው እነሱም ነውን ስር ይገባሉ ማለት ነው። ዛሬ ስለ ስምንቱም የቃል ክፍሎች ሃይላይት ነው መሰጣችሁ። በቀጣይ ናውን ፕሮናውን አጀክቲቭ ይያልን እያንዳንዱ ለየብቻ ስለምንና እሱ ላይ በደንብ ክሊየር ይሆንላችኋል። መቀጠል እንችላለን። ናውን እምንላቸው ስለዚህ ባጭሩ በአማርኛው ስም እምንላቸው መጠሪያዎች ናቸው ማለት ነው። ለማንኛውም ነገር እምንሰጣቸው መጠሪያዎች ናውን ናቸው ማለት ነው። ሁለት አሁን ለምሳሌ ስለሆነ ሰው ያወሩኝ person የሚለውን አንድ ነውን እንውሰድ። ለምሳሌ አበበ ልበል። ለምሳሌ አበበ በሶ በላ አልኩኝ። አበበ ምን አደረገ ታብዬ ሰው ሲጠይቀኝ አበበ በሶ በላ ብዬ በድጋሜ አበበ እንደዚህ ያደረገ አበበ እንደዚህ ያደረገ ይያልኩኝ ስም መደጋገም የለበትም። repetition በጣም boring ይሆናል። ስለዚህ ስሞች መደጋገም የለባቸው። አበበ የሚለውን በምን መተካት አለብኝ? እሱ ብዬ መተካት አለብኝ አይደለ? ስለዚህ ስለሆነ ሰው ሳወራ ኦሬዲ ያን ሰው የስሙን ሰው የሚያቆቆ ሆነ። ለምሳሌ ከሆነ ሰው ይጋ ስለ አበበ ያወራን አበበን ኦሬዲ ያቆዋል ይሄ ሰው ይማወራለት። ስለዚህ አስሬ አበበ አበባሉ እሱ ነው ማለት ያለብኝ። እማወራው ደግሞ ስለ አበበሽ ከሆነ አስሬ አበበች እንደዚህ ያደረገች አበበች እንደዚህ ያደረገች ይያልኩኝ ስለ ስሟን አስሬ መጥቀስ የለብኝም። ምንድነው ማድረግ ያለብኝ? እሷ የሚለውን ቃል በአበበሽ ቦታ እየተከው መጠቀም አለብኝ ማለት ነው። ስለዚህ ስሞች ሲደጋገሙ ምን ይፈጥራሉ? ቦሪንግ ይሆናሉ። ስለዚህ ስሞችን ተከተን ምን ተቀምባቸው ቃላት ደግሞ ምን ይባላሉ? ፕሮ ናውን እንላቸዋለን ማለት ነው። ፕሮናውኖች ምንድነው የሚሰሩት ስራ? ስሞችን ተከተው ነው የሚገቡት። ምን ተስኖት ብዬ ስለራሴ ሳወራ አስሬ ስለራሴ ሳወራ ምን ተስኖት ማለት የለብኝም። እኔ የሚል ፕሮናውን መጠቀም አለብኝ። በአማርኛ ፕሮናውኖች ይቅርታ ተ ወ ላ ጠ ስም እንላቸዋለን ተውላጠ ስም። ስለዚህ ፕሮናውን እምንላቸው ምንድነው ዋናው አላማቸው? ስሞችን ተክተው መግባት ነው ማለት ነው። አበበ ካልን እሱ ብዬ ይተካለው። አበበን አበበች ለምሳሌ ሁለት ስም ናቸዋ። አበበ አንድ ስም ነው፣ አበበች ሌላ ስም ነው። አበበና አበበች የሚለውን በምን አይነት ፕሮናውን ነው መተከው? በአማርኛ
እነሱ በሚል ፕሮናውን ተካለው ማለት ነው። በእንግሊዘኛው ዘይ እምንለው ፕሮናውን። ስለዚህ እንግሊዘኛ ላይ ምን አይነት ፕሮናውኖች አሉ? አይ ፕሮናውን ነው ታውቁታላችሁ። ዊ እኛ ማለት ነው አይደለም? ዊ ፕሮናውን ነው። ዩ ፕሮናውን ነው። ሂ ሺ እያልን እንቀጥላለን ማለት ነው። ፕሮናውን በጣም ብዙ አይነት አሉ። ስለዚህ በቀጣይ ፕሮናውን በምንለው ለብቻው በመሰራለት ቪዲዮ ላይ በሰፊው እናያለን። የዚህ ቪዲዮ አላማ ምንድነው? ስለ ፓርት ኦፍ ስፒች ጀስት ገለጻ መንደርደሪያ እንዲሆናችሁ ነው። ፓርት ኦፍ ስፒች ወይ ደግሞ በአማርኛው የቃል ክፍሎች ምንለው ማለት ነው። ስለዚህ ናውን እና ፕሮናውን ምንድነው የሚለው በትንሹም ቢሆን ተገልጾላችኋል ብዬ አስባለሁ። በደንብ እያሰፋን እናያለን በቀጣይ ቪዲዮዎች ላይ ችግር የለውም። ምክንያቱም ራሳቸውን የቻሉ በጣም ሰፋፊ ትምህርቶች ናቸው። አሁን ምንድነው ናውን ጋር እንመለስ። አሁን ፕሮናውን ናውኖችን ተክተው ነው የሚያገለግሉት ብለናል አይደለም? አሁን ናውኖች ጋር እንምጣ። ለምሳሌ ኦብጀክቶች ናውን ናቸው ይያሉ አይደለም? ለምሳሌ ይሄን ማርከር ይታያችኋል አይደለም? የገዘውቲን ትናንት ነው። ፎር ኤግዛምፕል እንደ ኤግዛምፕል እንሰውለውና የገዘውቲን ትናንት ነው። ስቴሽነሪ ቤት ሄጄ ዋይት ቦርድ ማርከር ብዬ ጠየኳትኝ። ማርከር ፈልጌ ነበር አልኳትኝ። ማርከር የምትለዋ ልብ በሉ ናውን ነች አይደለም? ምን አይነት ማርከር ብላ ጠየቀችኝ። ማርከር ብቻ የሚለው ብቻውን በቂ አይደለም ማለት ነው። ምን አይነት ማርከር ልስጥ በምትለኝ ጊዜ እንደምታዩት ይሄ ምንድነው ከለሩ ጥቁር ነው አይደለ? ብላክ ማርከር አልኳት። እየተረዳችሁኝ ነው? ስለዚህ ማርከር የምትለዋ ስም ነች። ማርከር የምትለዋ ምንድነች? ስም ነች። ስለዚህ ሁሉም ማርከሮች ደግሞ ተመሳሳይ አይደሉም አይደለ? ፎር ኤግዛምፕል አንዴ እዚህ ጋር እጄ ላይ ስንት ማርከሮች አሉ? እንደምታዩት ላስጠጋላችሁ፣ ምናልባት ካልታያችሁ ሶስት ማርከሮች አሉ አይደለ? ይሄኛው ጥቁር ማርከር ነው፣ ይሄኛው ሬድ ማርከር ነው፣ ይሄ ደግሞ ግሪን ማርከር ነው ራይት? ስለዚህ ሶስት ማርከሮች እጄ ላይ ይገኛሉ ማለት ነው። ሶስቱም ማርከር ናቸው። ስለዚህ ማርከር የሚለው ቃል ስም ነው አይደለ? ስም ነው። ነገር ግን ስሞችን አንዱን ስም ከሌላው ስም የምንለይበት ቃል ያስፈልገናል። ላይክ ይሄን ማርከር ከዚህ ማርከር የምንለይበት ቃል ምንድነው? ከለሩን መናገር ነው። ጥቁር ማርከር፣ ሬድ ማርከር። ስለዚህ ይሄኛውን ለምሳሌ በከለር ይለያል። ሌላ ነገርስ ደግሞ ለመግዛት ብትሄዱ፣ ልብስ ለመግዛት ብትሄዱ፣ ለምሳሌ ልብሱ የተሰራበትን ማቴሪያል ትነግራላችሁ። ኮተን፣ ላይለን ምናምን እያላችሁ የልብሱን ጸባይ ትናገራላችሁ። ስለዚህ የዚህ አይነት ቃላቶች አሉ ማለት ነው፣ ስምን የሚገልጹልን። ስም ብቻውን በቂ አይደለም ማለት ነው። ስምን የሚገልጹ ዲስክራይብ የሚያደርጉ ቃላቶች ያስፈልጉኛል። እነሱ ምን ይባላሉ? በሶስተኛነት ደረጃነት አጀክቲቭስ እንላቸዋለን። አጀክቲቭስ፣ ስለ አጀክቲቭም ለብቻው በሰፊው የምናይ ይሆናል። አጀክቲቭስ የምንላቸው ምንድን ነው? ዋነኛ ስራቸው ስሞችንና ፕሮናውኖችን፣ ናውኖችንና ፕሮናውኖችን መግለጽ ነው ማለት ነው። ቅድም አስረድቻችኋለሁ አይደለም? ሬድ ማርከር፣ ዋይት ማርከር እያለን፣ ሬድ ማርከር፣ ብላክ ማርከር እያለን አንድ ማርከርን የተለያየ ዲስክራይብ እናደርጓለን ማለት ነው። ስለዚህ እነዚህ ሬድ የሚሉት ቃላቶች፣ ብላክ የሚሉት ቃላቶች አጀክቲቭ ናቸው ማለት ነው አይደለ? ስምን እስከገለጸ ድረስ አንድ ቃል አጀክቲቭ እንለዋለን ማለት ነው። እዚህ ላይ በጣም ብዙ ኤግዛምፕሎችን መስጠት ይቻላል። ለምሳሌ አንድ ፊልም ታያላችሁ። ፊልም የሚለው ምንድን ነው? መጠሪያ ነው አይደለ? ፊልም የሚለው መጠሪያ ነው። ስለዚህ ፊልሙ ምን አይነት ነበር ስትባሉ ኢት ዋዝ ቦሪንግ ማለት ትችላላችሁ። ቦሪንግ። ኢት ዋዝ ኢንተረስቲንግ ማለት ትችላላችሁ። ኢንተረስቲንግ። ስለዚህ ቦሪንግ እና ኢንተረስቲንግ ምንድን ነው? ፊልሙን ነው የሚገልጹልን። ፊልሙ ምን አይነት ነበረ? ኢት ዋዝ ቦሪንግ ኤንድ ኢት ዋዝ ኢንተረስቲንግ። ስለዚህ የዚህ አይነት ቃላቶች ስምን የሚገልጹ ቃላቶች ናቸው አይደለም? ሶ ዴይ አር አጀክቲቭስ ማለት ነው። አጀክቲቭ ባጭሩ ስምን የሚገልጽልን ቃል ማለት ነው። በጣም አስፈላጊ ንግግሮቻችንን የሚያሳምሩልን ቃላቶች ናቸው። ሶስቱን እዚች ጋር ከተረዳችሁ ወደ ቀጣዮቹ እንለፍ። ናውን፣ ፕሮናውን፣ አጀክቲቭን እስካሁን አይተናል። ናውኖች ስም ሲሆኑ ለማንኛውም ነገር የምንሰጠው መጠሪያ፣ የሆነ ቃል መጠሪያ እስከሆነ ድረስ ምን ይባላል? ናውን እንለዋለን። የሆነ ቃል ደግሞ የአንድ መጠሪያን ተክቶ በሚገባ ጊዜ ፕሮናውኖች፣ ለምሳሌ ናውኖች ተዘርዝረው አያልቁም አይደለም? ናውን የምንላቸው ቃላቶች ተዘርዝረው አያልቁም፣ በጣም ብዙ ናቸው። ፕሮናውን ግን ሊሚትድ ናቸው፣ እናውቃቸዋለን ቁጥራቸውን፣ በጣም ትንሽ ናቸው። ስለዚህ ብዙም አያስቸግሯችሁም። አጀክቲቭስ ስሞችን የሚገልጹ ቃላቶች ናቸው ብለናል። ስለዚህ እስካሁን ሶስት አይተናል። ስንት ይቀሩናል? አምስት ይቀሩናል ማለት ነው። ወደ እነሱ እንለፍ፣ አብራችሁ ነው።
ነገርም ስሞች ላይ ነው ተንጠልጥለን እየሄድን ያለ ነው። መጀመሪያ ስማልን ቀጥሎ ተውላጠ ስማልን ናውን ፕሮናውን አጀክቲቭ ብለን ነው አይደለ እየመጣን ያለ ነው። ናውኖች መጠሪያ ናቸው፣ ፕሮናውኖች ደግሞ እነዛን መጠሪያ ተክተው የሚገቡ ቃላቶች ናቸው ብለን አይተናል። አጀክቲቭ ደግሞ ስሞችን ወይ ደግሞ ናውኖችን ዲስክራይብ የሚያደርጉልን ቃላቶች ናቸው። ስለዚህ ኢንተርሪሌትድ ናቸው ማለት ነው። እርስ በራሳቸው ግንኙነት አላቸው። ቃላቶች እርስ በራሳቸው ሪሌሽን ይኖራቸዋል። በማስከተል ናውኖች ፎር ኤግዛምፕል አንድ ናውን የሰው ስም መጠሪያ ምንተስኖት የሚለው ብቻ ቃል በቂ አይደለም። ምንተስኖት ለምሳሌ የተለያዩ ድርጊቶችን ይፈጽማል። ለምሳሌ ምንተስኖት አሁን ላይ ምን እያደረገ ነው? እያስተማረ ነው። ዋይት ቦርድ ላይ እየጻፈ ነው። ስለዚህ ማስተማር ድርጊት ነው፣ መጻፍ ድርጊት ነው። ለምሳሌ እዚህ ቢሮ ለመምጣት ዎክ አድርጌ መጥቻለሁ። ዎክ ማድረግ ድርጊት ነው። ቁርስ በልቻለሁ ጠዋት ላይ። ቁርስ መብላት ድርጊት ነው። ስለዚህ በጣም ተዘርዝሮ የማያልቁ ድርጊቶች አሉ አይደለ? በጣም ተዘርዝሮ የማያልቁ ድርጊቶች አሉ። ስለዚህ እነዚህ ድርጊቶች በእንግሊዝኛ ናውን ናቸው አይደሉም? ምክንያቱም መጠሪያ አይደሉም፣ የሰው መጠሪያ አይደሉም። ለምሳሌ መሮጥ፣ መሮጥ የሰው መጠሪያ አይደለም። መጠሪያዎች ሰውን የምንጠራበት ሊሆን ይችላል። መሮጥ ለመጠሪያነት የምንሰጠው ቃል አይደለም አይደለ? ፕሮናውንም አይደለም፣ አጀክቲቭም አይደለም። ስለዚህ ድርጊትን የሚገልጹልን ቃላቶች ምን ይባላሉ? ቨርብ እንላቸዋለን ማለት ነው። አራተኛ ቨርብ። ቨርቦች በአማርኛ ምን ይባላሉ? ግስ ይባላሉ። ቨርብ በአማርኛ ግስ ብለን እንጠራዋለን። ስለዚህ ቨርቦች ዋነኛ ዓላማቸው ምንድን ነው? ዘ ኤክስፕረስ አክሽንስ። ቨርብ እንደምታውቁት በጣም ብዙ ሰዎችን ግራ የሚያጋባ የቃል ክፍል ነው። በዛው ልክ ደግሞ በጣም አስፈላጊ ነው። ለምሳሌ እውነት ለመናገር ቨርብን ኪንግ ኢን ዘ ሴንቴንስ ይሉታል። አረፍተ ነገር ውስጥ ዋነኛ የቃል ክፍል ቨርብ ነው። ቨርብ የሌለበት አረፍተ ነገር የለም። ያለ ቨርብ አረፍተ ነገር መመስረት አይችልም። ስለዚህ ኪንግ ብለው ይጠሩታል የግራማቲካል አስተማሪዎች ማለት ነው። ቨርብ በጣም ኮንፊውዚንግ ነው፣ ለብዙ ሰዎች በጣም አስቸጋሪ ነው። ነገር ግን አክቹሊ በጣም ቀላል ሆኖ ሳለ ነገር ግን እንግሊዘኛ ላይ በጣም ብዙ ሰዎች ስለ ቨርብ ይቸገራሉ። እሱ የሆነበት ምክንያት ምንድን ነው? ቨርብ በጣም ብዙ አይነት ቨርቦች አሉ። ስም ሲጠራ ቨርብ ቱ ቢ እንላለን። ቨርብ ቱ ቢ፣ ሄልፒንግ ቨርብ እንላለን። እዚህ ጋር ለመዘርዘር ያለው ሜይን ቨርብ እንላለን። ደግሞ ሁሌ የምታያቸው ደግሞ ቪ1 ቪ2 ቪ3 እንላቸዋለን። ሞዳል ቨርብስ እንላለን። ኦግዚላሪ ቨርብስ፣ የተለያዩ ካታጎሪዎች አሉት አይደለ ቨርብ። ይሄ ነው ለብዙ ተማሪዎች በጣም ፈተናና ከባድ የሆነ ነገር የሆነባቸው። ነገር ግን ስቲል በጣም ቀላሉ አሁን ቨርብ ሴክሽን ላይ በምንመጣ ጊዜ እያንዳንዷን ነገር አብጠርጥረን በሰፊው በደንብ የምናይ ይሆናል። አሁን ግን ምንድን ነው እዚህ የትምህርት ክፍል የዛሬው ላይ የምትይዙልኝ ናውን ምን ማለት እንደሆነ በጨረፍታ የሆነች እውቀት፣ ፕሮናውን ምን እንደሆነ፣ አጀክቲቭ ቨርብ ምን ማለት ነው። ዌቭ ማድረግ ለምሳሌ እንደዚህ። ይሄ ምን ይባላል? ድርጊት ነው አይደለም? ድርጊት ማለት የሆነ አክሽን፣ የእንቅስቃሴ ሙቭመንት ያለው ነገር ማለት ነው። ስለዚህ ዌቭ የምትለዋ ቃል ቨርብ ነች ማለት ነው። ዌቭ ቨርብ። የተለያዩ አይነት ቨርቦች አሉ፣ እነሱንም በጊዜያቸው እምና ይሆናል ማለት ነው። አሁን ወደ አምስተኛው ነው የምናልፈው። እስካሁን አራት የቃል ክፍሎችን አይተናል። በቀጣይ ቅድም ለምሳሌ ማርከር ብዬ ማርከር ምንድን ነው? ስም ነው አይደለ? የዚህ የእቃው መጠሪያ ነው። ሁሉም ማርከሮች ግን ሁሉም ስሞች ተመሳሳይ ስላልሆኑ ከፊት ለፊቱ ሬድ ብዬ ሲጨምር ስፔሲፊክ አደርጓለሁ። ማርከሩ ሬድ እንደሆነ፣ ማርከሩ ብላክ እንደሆነ እነግራለሁ ማለት ነው። ስሙን የሚገልጽልኝ ቃለሁ። ይችኛዋ ማን ትባላለች? አጀክቲቭ የምንላት ማለት ነች። አሁን ቨርቦችን እኔ ለምሳሌ ራን የምትለው ራን ምን ማለት ነው? መሮጥ ማለት ነው አይደለ? ለምሳሌ አበበ ሮጠ ልል እችላለሁ። ለምሳሌ ወደ ትክክለኛው አትሌቲክስ ስናመጣው ቀነኒሳ ሮጠ ልል እችላለሁ፣ አበበ ሮጠ ልል እችላለሁ፣ ደግሞ የሆነ ሰው ሮጠ ልል እችላለሁ። አሁን ዋናው ነገር ምንድን ነው? ቀነኒሳም ይሮጣል፣ እኔም እሮጣለሁ። ለምሳሌ ጧጧት ጆግ ላረግ እችላለሁ። ቀነኒሳም ይሮጣል፣ እኔም እሮጣለሁ። ረን፣ ይቺ ረን የምትለዋ ቨርብ ድርጊት ግን በተመሳሳይ መልኩ ነው ፐርፎርም እናደርጋት፣ እኔም ቀነኒሳም። ስለዚህ ስቲል ቅድም ሁሉም ማርከሮች ተመሳሳይ እንዳልሆኑ ሬድ ማርከር እንዳለ ብላክ ማርከር እንዳለ ሁሉ ድርጊቶችም የተለያዩ ናቸው። ቀነኒሳ በጣም በፍጥነት ሲሮጥ እኔ ደግሞ በጣም ቀስ ብዬ ነው የምሮጠው ከእሱ አንጻር ማለት ነው አይደለም። ስለዚህ ረን የምትለው አንድ ቨርብ በተለያዩ አድቨርቦች በተለያዩ ቃላቶች መገለጽ አለባት ማለት ነው። ለምሳሌ ረንን የሚገልጹልኝ ቃላቶች ኩዊክሊ፣
ኩክሊ ማለት በፍጥነት ማለት ነው። ስሎሊ በዝግታ። ስለዚህ እነዚህ ቃላቶች ምንድነው የገለጹ ያሉት? ድርጊቱን ነው ማለት ነው። እዚህ ጋር እንደምሳሌ ያየነው ይቺ ራን የምትሏን ቨርብ ነው፣ መሮጥ የምትሏን። ሁሉም ሰው በተመሳሳይ ፔስ ሊሮጥ አይችልም አይደለ? ስለዚህ ያንን ግስ የሚገልጽልኝ ሌላ ቃላቶች ያስፈልጉኛል፣ ኩክሊ፣ ስሎሊ። ስለዚህ ራን የምትሏን አንድ ኤግዛምፕል ነች። ሌሎችም ድርጊቶች በተመሳሳይ መልኩ አይካሄዱም አይደለ? ለምሳሌ ማጥናት፣ ስተዲ። ማጥናት ማጥናት ለምሳሌ ድርጊት ነው፣ ነገር ግን ሁሉም በተመሳሳይ መልኩ ያጠናል ማለት አይደለም። ግማሹ በጣም ጊዜ ሰጥቶ ሊያጠና ይችላል፣ ግማሹ ደግሞ በአጭር ታይም ውስጥ ሊያጠና ይችላል። ስለዚህ የተለያየ የማጥናት ዘዴ አለ ማለት ነው። ስለዚህ የዚህ አይነት ቃላቶች በሙሉ ድርጊትን የሚገልጹልን ቃላቶች በሙሉ ምን ይባላሉ? አድ ቨርብ እንላቸዋለን ማለት ነው። እዚህ ጋር እንደምታዩት አጠገቡ ቨርብ የምትላለች አድ የምትለዋለች የተጨመረችው። ስለዚህ ቨርቡ ላይ የሆነ አድ ያደርጋል፣ ሰምቲንግ ይጨምራል ማለት ነው። አድ ማለት መጨመር፣ መደመር ማለት ነው አይደለም? ስለዚህ ቨርባችን ላይ ሰምቲንግ አድ ያደርጋል። ይቺ ሬድ የምትለዋ ቅድም አጀክቲቭ ነች ብለናል። እያት፣ አጀክቲቭ አይደለም? እዚች ጋር አድ የምትላለች። እኛ እዚች ጋር አሁን አድ ብሎ ቨርብ ነው ያደረግነው አይደለም? ምክንያቱም ይሄ አድቨርብ የምንለው ቨርብን ስለሚገልጽ ማለት ነው። አጀክቲቭ ደግሞ ምንን ነው የሚገልጸው? ስሞችን ነው። ስለዚህ ለምን እዚህ ጋር ናውን አልሆነም? አድ ናውን ለምን አልሆነም ልትሉ ትችላላችሁ። ነገር ግን አጀክቲቭ በምንል ጊዜ ይቺ ጀክቲቭ የምትለዋ ሳብጀክቲቭ እና ኦብጀክቲቭ ከምትለዋ ነው የመጣችው። ሳብጀክት እና ኦብጀክት ደግሞ በተዘዋዋሪነት ናውኖች ናቸው፣ ናውኖች ናቸው እንደ ሳብጀክት እንደ ኦብጀክት የምንጠቀምባቸው። ዛስ ዋይ ዊ ሴድ ዘ ወርድ አጀክቲቭ ራይት። ኔክስት አድቨርብ የምንለው በአማርኛ ተውሳከ ተውሳከ ግስ እንለዋለን፣ ወይ ደግሞ ሊገልጸው የሚችል ነገር የግስ ገላጭ። እስካሁን ስንት ፓርት ኦፍ ስፒች አይተናል? አምስት ፓርት ኦፍ ስፒች አይተናል አይደለም? ናውን፣ ፕሮናውን፣ አጀክቲቭ፣ ቨርብ ኤንድ አድቨርብ። በጣም አስፈላጊና ሜን የሚባሉት ዋና የቃል ክፍሎች እነዚህ አምስቱ ናቸው። በማስከተል ስንት ይቀሩናል? ሶስት ይቀሩናል። እነሱን ለማየት እንሞክር። እስካሁን አምስት አይተናል። ስድስተኛ፣ ለምሳሌ ሁለት ስሞች ቢኖሩኝ ምን ይላል? ይሄ ምን ተስኖት? የኔ ስም መጠሪያ ነው። ስለዚህ ይሄ ስም ነው፣ ናውን ነው አይደለ? አንድ ቃል ነው። አክቹሊ ፓርት ኦፍ ስፒችን እንተውና ቃል ነው ይሄ፣ አንድ ራሱን የቻለ ቃል ነው። እዚህ ጋር ደግሞ ሌላ አንድ ስም ልጨምር፣ አብርሃም ማለት ይችላሉ። እዚህ ጋር ስንት ቃላቶች አሉኝ? ሁለት ቃላቶች አሉኝ። አሁን ስለ ሁለታችን ለማውራት ፈልጌ ነው። ምንተስኖት እና አብርሃም የሆነ ነገር አደረጉ ብዬ ላወራ ነው የፈለግኩት። እንደዚህ ማስቀመጥ ይችላሉ? ምንተስኖት አብርሃም ብዬ ማስቀመጥ አልችልም። ሁለቱን የሚያያይዝልኝ ቃል ያስፈልገኛል። ኤንድ የምትለዋል ለምሳሌ በከታት ምንተስኖት ኤንድ አብርሃም፣ ሁለታችንንም በአንድ ላይ የምታደርግልኝ አያያዥ ቃል አገኘው ማለት ነው። ስለዚህ ኤንድ የምትለዋ ምን ትባላች? አያያዥ ቃል ነች። እነዚህ ቃላቶችን የሚያያይዙልን ቃላትን ብቻ አይደለም፣ አረፍተ ነገሮችን ክሎዞችን ሊያያይዙ ይችላሉ። ምን ይባላሉ? ኮንጃክሽንስ እንላቸዋለን። ኮንጃክሽንስ የምንላቸው በአማርኛ አያያዥ ቃላት የምንላቸው ናቸው። ኮንጃክሽንስ አያያዥ ቃላት ወይ ደግሞ መስተጻምር ይባላሉ በአማርኛ። የአማርኛ ስማቸውን ያው መያዝም አለመያዝም መብታችሁ ነው። ኮንጃክሽንስ እንላቸዋለን ማለት ነው። ኮንጃክሽንስ ባጭሩ ብዙ ሰው እንዲሸመድዳቸው ተብሎ ፋን ቦይስ ይባላሉ። ለምሳሌ አሁን ኤንድ የምትለዋ ኮንጃክሽን ነች ብያለሁ አይደለ? በአማርኛው እና የምንላት ኤንድ የምትለው ይቺ ኤ ነች ማለት ነው። ኤፍ ፎር ኤን ኖር በት ኦር የት ሶ። እነዚህ ፋን ቦይስ የሚባሉት ኮንጃክሽኖቻችን ናቸው። ኮንጃክሽን ላይ ስንመጣ እናያቸዋለን። ሁለት ነው የቀሩን አይደል? የመጨረሻዎቹ። ሌላኛዋ ደግሞ ምንድነው? ከቃላቶች ጋር እንደ ቅጥያ የምትጣበቅ ቃላቶች አሉ። ለምሳሌ እነዚህ ካወቃቸዋቸው ፍሮም፣ ቱ፣ ኢን፣ ኦን፣ አት የምንላቸው እነዚህ ወይ አቅጣጫን
ወይ ደግሞ ታይምን ሊያሳዩን የሚችሉ ቃላቶች ናቸው አይደለ? ፍሮም በአማርኛው ለምሳሌ ከ ማለት እንችላለን። ፍሮም አዳማ ቱ አዲስ አበባ በመል ጊዜ ከአዳማ ቱ አዲስ አበባ ቱ የምትለዋ ወደ ማለት ነው። ኢን ኦን አት የዚህ አይነት ቃላቶች አሉን አይደለ? ዳይሬክሽንን የሚያሳዩን፣ ፖዚሽንን የሚያሳዩን፣ ታይምን የሚያሳዩን። ለምሳሌ እነዚህ ቃላቶች ምን ይባላሉ? ፕሪ ፖዚሽንስ እንላቸዋለን። ፕሪፖዚሽንስ በጣም ብዙ አይነት ፕሪፖዚሽኖች አሉ። ፕሪፖዚሽኖች በጣም ኮንፊውዚንግ ናቸው። ለምሳሌ ኢን ኦን አት የሚሉትን ከህፃነታችን ጀምሮ እናውቃቸዋለን። ኢን ስንባል ውስጥ ማለት ነው ተብለናል። ምንን? ፖዚሽንን። የአንድን እቃ ፖዚሽን መቀመጫ ስናሳይ ኢን ኦን አትን መጠቀም ይችላሉ። ኢን በሚል ጊዜ ውስጥ ማለት ነው። ሰምቲንግ ኢዝ ኢን ዘ ቦክስ በሚል ጊዜ የሆነ ነገር፣ ለምሳሌ ዘ ቦል ኢዝ ኢን ዘ ቦክስ በሚል ጊዜ ኳሱ ጀስት ሳጥኑ ውስጥ ገብቷል ማለት ነው። ውስጡ በአራት ማዕዘን ውስጥ ሲገባ ኢን እላለሁ። ኦን ዘ ቦክስ በሚል ጊዜ ከጠረጴዛው ወይ ደግሞ ከሳጥኑ ላይ ሲቀመጥ ነው። አንደር ዘ ቦክስ በሚል ጊዜ አንደርም የምትል ቃል አለችን፣ ከሳጥኑ ስር። ስለዚህ እነዚህ ፖዚሽንን ነው የሚያሳዩት አይደለም? ዳይሬክሽንን የሚያሳዩ ፕሪፖዚሽኖች አሉ፣ ታይምንም የሚያሳዩ። ለምሳሌ አት ሰቨን ኦክላክ በሚል ጊዜ አት የምትለዋች ጋር ሰዓቱን ነው ለመናገር ነው የፈለግኩባት። አት ሰቨን ኦክላክ ሻርፕ ሰባት ሰዓት ላይ ለማለት ነው እየፈለግኩ ያለሁት። ስለዚህ እነዚህ ቃላቶች ፕሪፖዚሽን ይባላሉ ማለት ነው። እነዚህን የምናጠነው በምን መልኩ ነው? እያንዳንዷን ኢን ጥቅሟ ምንድን ነው፣ ኦን ጥቅሟ ምንድን ነው፣ አት ጥቅሟ ምንድን ነው የሚለውን በሰፊው የምናይበት ለወደፊት ለብቻው ነው የሚሆነው። ናውኖችን ለምሳሌ በምናጠና ጊዜ ናውን ማርከር ምንድን ነው ምናምን እያልን አናጠናም አይደለም። ናውን የሚባሉት እነማን ናቸው? ናውን መጠሪያ እንደሆኑ ብቻ ነው ያየ ነው። ናውኖችን የማታውቋቸውን ናውን መያዝ ዲክሽነሪዎች ላይ እያያችሁ ቃላቶችን ናውኖችን ለመያዝ መሞከር እሱ የቮካብለሪ ትምህርት ነው። ቃላቶችን ትርጉማቸውን ማወቅ እሱ የቮካብለሪ ትምህርት ነው። አይ ሆፕ ኮንጃክሽን እና ፕሪፖዚሽን ተረድታችሁታል ብዬ ተስፋ አድርጋለሁ። ነገር ግን ለየብቻ እንመጣባቸዋለን። ዛሬ ስምንቱንም ሃይላይት ለማድረግ ነው። የመጨረሻው ኢንተርጃክሽን የመጨረሻው ምን ይባላል? ኢንተርጃክሽን እንለዋለን። እስቲ እስካሁን ያየናቸው ቃላቶችን እኔ ናውን ብለን ለማንኛውም ነገር መጠሪያ የምንጠቀምባቸውን ቃላቶች ስም በሚል የቃል ክፍል ከፍለነዋል። ፕሮናውን ብለን ደግሞ ስሞችን ለመተካት ስምን የሚተኩልን ቃላቶች ናቸው ፕሮናውኖች። አጀክቲቭ ብለን ደግሞ ስምን የሚገልጹ ቃላቶች፣ በአማርኛው የስም ገላጭ ነው የምንለው። ሁሉም ስም ተመሳሳይ አይደለም። ረጅም ሰው ሊኖር ይችላል፣ አጭር ሰው ሊኖር ይችላል። እና ስለዚህ ሰዎችን ራሱ ዲስክራይብ የምናደርግበት ቃላቶች ያስፈልጉናል ማለት ነው። ስሞችን ዲስክራይብ የምናደርግበት ቃላቶች ያስፈልጉናል። ስለዚህ የሰውን ቃላቶች አጀክቲቭ እንላቸዋለን። ሌላው ደግሞ ስሞች ምንም ሳያደርጉ ሊቀመጡ አይችልም። ዘይ ዱ ሰምቲንግ። አበበ ለምሳሌ ዝም ብሎ ሊቀመጥ አይችልም። ወይ በሶ ሊበላ ይችላል፣ ወይ ሊሮጥ ይችላል። ስለዚህ ስሞች የሆነ ነገር ፐርፎርም ያደርጋሉ ማለት ነው፣ ድርጊት ይፈጽማሉ። ስለዚህ የሚፈጸሙ ድርጊቶችን ምን ብለን ኤክስፕረስ እናደርጋለን? ቨርብ ብለን ግስ እንላቸዋለን ማለት ነው። ማንኛውንም ድርጊት ግስ ብለን ነው የምንጠራው። ግሶች ደግሞ በተመሳሳይ መልኩ አይከናወኑም ብለን ቅድም አይተናል። ቀነኒሳ እና እኔ እኩል ልንሮጥ አንችልም። ሁለታችንም እንሮጣለን፣ ግን የምንሮጥበት ፔስ የተለያየ ነው። ስለዚህ ግሶች ድርጊቶች የሚገለጹበት ቃል ያስፈልጉናል፣ አድቨርብ ስንላቸዋለን። አድቨርብ በአማርኛው የግስ ገላጭ ወይ ደግሞ ተውሳከ ግስ እንላቸዋለን። በማስከተል እነዚህ ሶስቱ እናያየ ነው፣ ኮንጃክሽን፣ ፕሪፖዚሽን፣ ኢንተርጃክሽን። ኮንጃክሽን ቃላቶችን የሚያገናኙልን ናቸው። ምንተስኖት ኤንድ አቤል፣ ምንተስኖት ኤንድ ሰሞን እያልኩኝ ስሞችን ምንተስኖት ኤንድ አብርሃም ልል እችላለሁ። ምንተስኖት ኦር አብርሃም። ኦር የምትለዋም አያያዥ ቃለች አይደለም። ስለዚህ አያያዥ ቃላቶች በጣም አስፈላጊ በጣም ጠቃሚ ናቸው። እነሱም ያው ራሳቸውን የቻለ ትምህርት ይኖራቸዋል ወደፊት። ፕሪፖዚሽን የምንላቸው ኮንክሪት የሆኑ ቃላቶች አይደሉም። ምን ለማለት ፈልጌ ነው? የሚታዩ የሚዳሰሱ ነገሮች አይደሉም። ነገር ግን የሆነን ቃል ከሆነ ነገር ጋር ሪሌሽኑን ያሳዩናል። ለምሳሌ ፍሮም አዲስ አበባ ቱ አዳማ በሚል ጊዜ ከአዲስ አበባ ወደ አዳማ ለማለት ፈልጌ ነው። ስለዚህ አቅጣጫን ዳይሬክሽንን ለማሳየት ፖዚሽንን የአንድ ነገርን መቀመጫ ቦታ ለማሳየት እና ታይሞችንም ለመግለጽ የምንጠቀማቸው በጣም ጠቃሚ ቃላቶች ናቸው። ፋይናሊ አሁን የቀረን ኢንተርጃክሽን ነው። ሰባቱ የቃል ክፍሎች ሁሉንም ቃል ከቨር አላደረጉም ወይ ነው ዋናው ነገር። ለምሳሌ የምታውቁትን ማንኛውንም ቃል ጥሩ። ፎር ኤግዛምፕል አሁን ኢንተርጃክሽንን እናያታለን። ለምሳሌ እዚች ጋር ቃላቶችን ዝም ብዬ አፌ ላይ የሚመጡ ቃላቶችን ልዘርዝር። አሁን ለምሳሌ የተጻፈውን ነገር ምንድን ነው ያደረግኩትኝ?
ድርጊት ነው አይደለ? ምንድን ነው ያደረኩትኝ? ኢሬዝ ማጥፋት ድርጊት ነው። ድርጊት ለምን አልኩትኝ? የእጅ እንቅስቃሴ አለው አይደለ? ሙቭመንት አለው። ስለዚህ ድርጊት ነው። ኢሬዝ የምትለው ምንድን ነች? ቪ ቨርብ ነች ማለት ነው። ድርጊትን የሚገልጽልኝ ቃል ቨርብ እንለዋለን። ሲ ማየት ራይት፣ ማየት ማየትም ድርጊት ነው አይደለም? የሆነ አይናችን የሆነ ነገር ያደርጋል። ስለዚህ እሱም ቨርብ ይሆናል። ብሬድ ዳቦ ምንድን ነው እሱ? የሆነ የምንበላው የሆነ የምግብ መጠሪያ ነው አይደለም? የምግብ መጠሪያ ነው። ስለዚህ መጠሪያ እስከሆነ ድረስ ደግሞ ናውን ነው ማለት ነው። ምን ይላል ይሄ? ክሌቨር ክሌቨር ምን ማለት ነው? ጎበዝ ማለት ነው አይደለ? ጎበዝ የምትለዋ ለምሳሌ ጎበዝ ልጅ ልል ይችላሉ አይደለ? ልጅ መጠሪያ ነው፣ ስም ነው። ስለዚህ ልጁ ምን አይነት ልጅ ነው? ጎበዝ ልጅ ነው። ስለዚህ ጎበዝ የምትለዋ ደግሞ ምንድነች? አጀክቲቭ ነች ማለት ነው። አጀክቲቭ የስም ገላጭ፣ ስምን የምገልጽልኝ ቃል ነች። ኩክ ኩክ ምንድን ነው? ማብሰል። ማብሰል ደግሞ ሰምቲንግ የሆነ አክሽን ይፈልጋል አይደለ? ስለዚህ ቨርብ ይሆናል ማለት ነው። እስቲ ኢንዘርዘር ሌሎች የምናውቃቸውንም ቃላቶች ወርክ። ወርክ ምን ማለት ነው? ስራ ማለት ነው ወይስ መስራት? ሁለቱ ቃላቶች ልዩነት አላቸው። ስራ የሚለው ቃልና መስራት የሚለው ቃል ልዩነት አላቸው። ስራ በሚል ጊዜ ምንድን ነው? የድርጊቱ መጠሪያ ነው። ስራ ማለት መጠሪያ ነው አይደለ? ስራ ይዣለሁ ሲል ምንድን ነው ያስኩትኝ? ስራ መጠሪያ ነው። በዛ ጊዜ ወርክ የሚለው ናውን ይሆናል ማለት ነው። መጠሪያ ስለሆነ ማለት ነው ወርክ። መስራት ሲሆን አይ ወርክ ኤቭሪ ዴይ ስል ሁል ጊዜ እሰራለሁ እያልኩኝ ነው አይደለ? እዚች ጋር ደግሞ ምንድን ነው? ድርጊት የሆነ ነገር ፐርፎርም አደርጋለሁ፣ ድርጊት ትፈጽማለሁ እያልኩኝ ነው። አዛታይም ደግሞ ምን ትሆናለች? ቨርብ ትሆናለች ማለት ነው ወርክ። እዚች ጋር አንድ ሌላ ነገር ምን ትይዛላችሁ ማለት ነው? አንድ የቃል ክፍል እንደ ኮንቴክስቹዋል ሚኒንጉ እንደሚገባበት አረፍተ ነገር ውስጥ እንደሚገባበት ሁኔታ የተለያዩ ቃል ክፍሎች ውስጥ ሊገባ ይችላል ማለት ነው። ላይክ ወርክ ናውን ወይ ደግሞ ቨርብ እንደሆነችው ሁሉ ማለት ነው። ሌሎች ምን ይቀሩናል? አይ ወርክ ሃርድ ልንል እንችላለን። ጠንክሬ ተግቼ እሰራለሁ ስል እንዴት ነው የምሰራው? ድርጊቱን ነው የሚገልጽልኝ ሃርድ የምትለው አይደለ? ስለዚህ ይችኛው ምን ትባላለች? አድቨርብ እንላታለን ማለት ነው። አድቨርብ ነች ማለት ነው። እንዴት ነው ፐርፎርም አደርገው ድርጊቱን? አይ ወርክ ሃርድ ጠንክሬ እሰራለሁ ሃርድ የምትለዋ ማለት ነው። ስለዚህ አድቨርብ ነች ማለት ነው። አሁን ሁሉም ቃላቶች በሰባቱ የቃል ክፍል ከቨር መደረግ ይችላሉ ወይ ነው። ኢንተርጃክሽን የምላቸው ታዲያ የትኞቹ ናቸው? ቨርቦች፣ ናውኖች፣ አጀክቲቭ ምናምን ብለን አይተናል አይደለ? ኢንተርጃክሽን የምላቸው ለምሳሌ ይቺን ያከበብኩባት እዚህ ጋር ምን አላት? ኤክስክላሜሽን ማርክ ቃል አጋኖ የምንለዋለን። ዋው ይላል አይደለ? ዋው ይላል። ስለዚህ ይሄ ናውን መሆን ይችላል መጠሪያ አይደለም አይደለ? ዋው ስል የሆነ ሰው የምጠራበት ስም አይደለም፣ መጠሪያ አይደለም፣ ፕሮናውንም አይደለም። ናውን ካልሆነ ፕሮናውን መሆን አይችልም። አጀክቲቭ አጀክቲቭም ሊሆን አይችልም፣ ስሞችን የሚገልጽ አይደለም። ለምሳሌ ሴት ገርል የሚል አንድ ስም አለኝ አይደለ? ዋው ገርል ብዬ ስምን መግለጽ አልችልም። ቢዩቲፉል ገርል ማለት እችላለሁ። ቨርብ ሊሆን አይችልም፣ ድርጊት አይደለም። ዋው የሆነ ነገር ፐርፎርም እናደርገው አይደለም። አድቨርብም አይደለም፣ ግሶችን የሚገልጽልኝ ቃል አይደለም። የሆነ ሰው እንደዚህ እንደዚህ ያደረገ ብሎ የሚገልጽልኝ ቃል አይደለም። ኮንጃክሽን አይደለም፣ አያያዥ አይደለም። ምንተስኖት ኤንድ አብርሃም ብዬ ኤንድ አያያዥ ነች አይደለ? ዋው ቃላቶችን የምታያይዝልን ቃል አይደለችም። ፕሪፖዚሽንም አይደለችም። ፍሮም፣ ቱ፣ ኢን፣ ኦን፣ ዳይሬክሽንን፣ ታይምን፣ ፖዚሽንን የምታሳይልኝ ቃል አይደለችም። ይቺ ምንድን ነው የምታሳየው? ኢሞሽንን ነው። ኢሞሽን ማለት ስሜቶችን፣ መደነቅ ሊሆን ይችላል፣ መገረም ሊሆን ይችላል፣ ማዘን ሊሆን ይችላል። የተለያዩ ኢሞሽኖች አሉ አይደለም? ከነዚህ ኢሞሽኖች ዋው የምትለዋ የሆነ ሰው አስቶኒሽድ ሲሆን ሲደነቅ ሲገረም የምንጠቀምባት ቃለች ዋው ማለት ነው። ስለዚህ የተለያዩ ኢሞሽኖችን የምንገልጽባቸው ቃላቶች አሉ ማለት ነው። ላይክ ዋው እንደሚባለው እነሱ ምን ይባላሉ? ኢንተርጃክሽን ይባላሉ ማለት ነው። እንግሊዘኛ ላይ ስንት የቃል ክፍሎች አሉን? 8 የቃል ክፍሎች አሉን። ማንኛውም ቃል እንግሊዘኛ ላይ የሚገኝ ማንኛውንም ቃል ብታዩት ከ8ቱ የቃል ክፍሎች ውስጥ አይወጣም። እንደውም ትኩረት አድርጋችሁ ልታዩ የምፈልገው ዲክሽነሪ ላይ ከቃሉ አጠገብ ወይ ደግሞ ከቃሉ ስር የቃሉን ክፍል ያስቀምጥላችኋል። ዋው ይልና ወይ በቅንፍ ውስጥ ኢንተርጃክሽን መሆኑን ይነግራችኋል፣ ወይ ደግሞ ከታች ኢንተርጃክሽን ይላችኋል። ናውኖችም ከሆኑ ከታች ናውን ወይ ከአጠገቡ በቅንፍ ውስጥ ናውን ይላችኋል። እነዚህ በጣም አስፈላጊ ናቸው ማለት ነው። አንድ ቃል ደግሞ ከአንድ በላይ የቃል ክፍል ላይ ሊገባ ይችላል።
ዛሬ ምን አይተናል? ስምንት የቃል ክፍሎችን አይተናል። በቀጣይ ከናውን ጀምሮ ፕሮኖን፣ አጀክቲቭ፣ ቨርብ ይያለን እያንዳንዶቹን በሰፊው እምናይ ይሆናል። የዛሬው ትምህርት በጣም ቀላል ነው ብያስባለሁ። ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ መጠየቅ ትችላላችሁ። ቴንክ ዩ።